የዋይፋይ ኔትወርክ በመጠቀም ሶፍትዌሩን ለማደስ መሳሪያውን እንደያዙ በእርሶና በኮምፒውተር ስክሪኑ መካከል የ15 ኢንች ወይም 40 ሴንቲሜትር ርቀት ላይ መሆኑን እንዲሁም በዋይፋይ ኔትወርኩ አቅራቢያ ራውተሩ ዙሪያ መሆኑን ያረጋግጡ። መሳሪያው ከቻርጀሩ ጋር መገናኘቱን ያረጋግጡ። በኮምፒውተሮ ወይም በስማርት ስልኮ ወደ www.orkam.com/wifi ሳይት ይሄዱ። በዋይፋይ ድረገጹ ላይ የኔትወርኩን ስምና ፓስወርድ ያስገቡ። የኪውአር ኮድ ለመፍጠር አረንጓዴ ሳጥኑን ይጫኑ። ከዚያም የኪውአር ኮዱ ስክሪኑ ላይ የሚመጣ ይሆናል። አሁን ከኪውአር ኮዱ በላይ ያለውን ኦርካም ፕሊዝ ሪድ ኪውአር ኮድ የሚለውን ይጠቁሙ። መሳሪያውን መነጽራችሁ ላይ አድርጋችሁ አስተካክላችሁ በመያዝ ካሜራው ኪውአር ኮዱን እንዲመለከት በማድረግ ከዋይፋይ ኔትወርኩ ጋር እስኪገናኝ ይጠብቁ። ምናልባት ኦርካም ፕሊዝ ሪድ ኪውአር ኮድ የሚለውን ትዕዛዝ ለመጠቆም የሚቸገሩ ከሆነ ተች ባሩን መንካት ይችላሉ። ካሜራው የኪውአር ኮዱን ፎቶ የሚያነሳ ይሆናል። የኪውአር ኮዱ በስክሪኑ ላይ በግልጽ እንደሚታይ እርግጠኛ መሆን አለባችሁ። የተወሰኑ የቢፕ ቢፕ ድምጾችን ከሰሙ በኋላ ተከታዩን ድምጽ የሚሰሙ ይሆናል። Wi-Fi is connected to my network. Signal is excellent. ያስታውሱ፣ የታደሰ ሶፍትዌር ካለ መሳሪያው አውቶማቲክ በሆነ መልኩ የሚያድስ ሲሆን ፕሮግረሱንም የሚያሳውቀው ይሆናል። Download progress is 95%. ከዋይፋይ ኔትወርካችሁ ጋር ካስተዋወቃችሁት በኋላ የዋይፋይ ኔትወርኩ በሚሰራበት ዙሪያ ምንጊዜም መሳሪያውን ከቻርጀሩ ጋር ሲያገናኙ የሶፍትዌር እድሳት መኖር አለመኖሩን ቼክ በማድረግ አዲስ እድሳቶችን አውቶማቲክ በሆነ መልኩ የሚጭን ይሆናል። የዋይፋይ ኔትወርካችሁን አንዴ ብቻ ነው ማስተዋወቅ የሚኖርባችሁ። ከዛ በኋላ ራሱን በራሱ የሚያድስ ይሆናል።